የኦሮሚያ ክልላዊ መንግስት የ2014 በጀት ዓመት እቅድ አፈጻጸምና የ2015 እቅድን የክልሉ አመራሮች እየገመገሙ ይገኛል። በግምገማው ላይ የኦሮሚያ ክልላዊ መንግስት ፕሬዚደንት አቶ ሽመልስ አብዲሳ እንዳሉት በ2014 በጀት ዓመት በክልሉ ለተመዘገበው የልማትና እድገት ውጤት የአመራሩ ቁርጠኝነት የላቀ ነበር ብለዋል። ይህንንም በቀጣዩ 2015 በጀት ዓመት በተሻለ መልኩ ለመፈጸም በትኩረት መስራት ይገባል ብለዋል። አንቀናሌ ስለጀነ ከቁረተኒ ፍደን ሁንዱ አጅራት ማለት በ2014 በጀት ዓመት ባከናወናቸው ተግባራት የታዩ ጉድለቶች እንዳሉ ሆነው በተለይ ልማትና ሰላምን በክልሉ ለማረጋገጥ አመራሩ ያደረገው ትግልና ቁርጠኝነት እጅግ ከፍተኛ ነው። በቀጣይ ጉድለቶቻችንን በማረም በ2015 በጀት ዓመት የተሻለ ውጤት ለማስመዝገብ መንቀሳቀስ ይኖርብናል። አሸባሪውን ህዋት በማንኮታኮት ድል እንዳገኘነው ሁሉ ተላላኪውን ሸኔንም በማዳከም ረገድ ውጤታማ ስራ እየተሰራ ነው ያሉት አቶ ሽመልስ ይህንንም ህዝቡን በማሳተፍ እስከ መጨረሻው ለማጥፋት መስራት ይኖርብናል ብለዋል። ቲፒኤልኤፍ በየዲ ጉዳፍ ኩፈከኑ ፍራ ቆለን ሸኔ ቲፒኤልኤፍ ፋናታኤ በየዲ ጉዳፍ ደብከኑ ፍራ ቆለን አገር ለማፍረስ ሲንቀሳቀስ የነበረውን አሸባሪውን ህዋት ድባቅ በመምታት የሀገር ስጋት በማይሆንበት ደረጃ ድል አስመዝግበናል። አሁንም ተላላኪውን ሸኔን በማዳከምና የህዝቡ ስጋት በማይሆንበት ደረጃ የተጠናከረ ስራ እየሰራን ነው። ይህን አሸባሪ ቡድን እስከ መጨረሻው ለማጥፋት በተቀናጀ መንገድ በትኩረት መስራት ይኖርብናል። የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማ በበኩላቸው አመራሩ የክልሉን ህዝብ የልማትና የሰላም ጥያቄዎች ለመመለስ 2015 በጀት ዓመት በቁርጠኝነት መንቀሳቀስ ይኖርበታል ብለዋል። ሁንዴራ አዋሳኬኝ ተጃጀላም ወንከበቴ ኩሚ የክልሉ ህዝብ ከልማትና ሰላም ጋር የተያያዙ በርካታ ጥያቄዎችን እያነሳ ነው። በ2015 በጀት ዓመት እነዚህን ጥያቄዎች በአግባቡ ለመመለስና የሚያጋጥሙ ችግሮችን ለመፍታት አመራሩ በቁርጠኝነት መስራት ይገባዋል። ለዚህም ከወዲሁ ዝግጁ መሆን ይገባል። አመራሩ ጉድለቶቹን ፈትሾ በማስተካከል በተቻለ መጠን መትጋት ይኖርበታል።